ሰላም እንዴት ናችሁ? የኢትዮ ኦፕቲክ ነው። በዛሬው ቪዲዮ ማሳያችሁ how to connect PIR ሴንሰር with Arduino። PIR ሴንሰር ማለት ፓሲቭ ኢንፍራሬድ ማለት ነው። ፓሲቭ ኢንፍራሬድ ይሄ ፓሲቭ ኢንፍራሬድ ሴንሰር ምንለው የሚያገለግለን ምንድነው? እንቅስቃሴዎችን ዲቴክት ለማድረግ እንቅስቃሴ ሲኖር የሆነ አክቲቭ ይሆናል ወይም ሲግናል ያመነጫል። ስለዚህ ማንኛውንም እንቅስቃሴ ዲቴክት ማድረግ ይችላል ማለት ነው። እንግዲህ ፒአይአር ሴንሰር ስንል የሰው ልጆች ሊሆን ይችላል፣ አኒማል ሊሆን ይችላል፣ ወይም ማንኛውም እንቅስቃሴ ዲቴክት የሚያደርግ የሚለይ ነው። እንቅስቃሴ ሲኖር የሚለይ ምንድነው የሚያደርገው? ልክ ሲግናል ይለቃል። ፒአይአር ሴንሰር ሲግናል አይለቅም። የሚያደርገው ምንድነው? በሚንቀሳቀስበት ሰዓት አኒማልም ሆነ ሰው በሚንቀሳቀስበት ሰዓት ከአካል ላይ ከሰው አካል ወይም ከአኒማል አካል ወይም ከማንኛውም እንቅስቃሴ ከሚያደርግ አካል ላይ ቦዲ ቴምፕሬቸር ወደ አትሞስፌር ይለቀቃል፣ ሙቀት ማለት ነው። እና ያንን ዲቴክት ነው የሚያደርግ። ያንን ሙቀት ከሰው ልጆች ላይ ወይም ከአኒማል ላይ የሚለቀቀውን ሙቀት ዲቴክት ያደርግና እንቅስቃሴ እንዳለ ይናገራል ማለት ነው። ስለዚህ በዚህ መልኩ ኮኔክት አድርጌዋለሁ እኔ። ለምሳሌ ፒአይአር ሴንሰርን ፒአይአር ስትሉ እዚህ ጋር ይመጣላችኋል። ፒአይአር ሴንሰር የተለያየ ከለር አለላችሁ። ፒአይአር ሴንሰር በዚህ መልክ ይመጣላችኋል። ከዛ ይሄን ኦኬ ትሉታላችሁ። ከዛ እዚህ ጋር መጣችሁ ክሊክ ስታደርጉ አያችሁት፣ ፒአይአር ሴንሰር በዚህ መልኩ ማቻላችሁ። ግን ከዚህ በፊት ፒአይአር ሴንሰር እዚህ ጋር ምናልባት አርዲኖ ሴንሰር ላይብራሪ ሃው ቱ አድ ሴንሰር ላይብራሪ ኦን ፕሮቱስ የሚል ቪዲዮ ሰርቻለሁኝ። ስለዚህ እሱን የፒአይአርን ላይብራሪ ከፕሮቱስ ጋር ጭናችሁት ካልሆነ አይመጣላችሁም። ፒአይአር ሴንሰር ብትሉ የአርዲኖንም እንደዛው ፕሮቱስ ላይ ጭናችሁት ካልሆነ አይመጣላችሁም። ስለዚህ አርዲኖ ላይብራሪ፣ ሴንሰር ላይብራሪ፣ የተለያዩ ሞጁል ላይብራሪዎችን ብሉቱዝ ላይብራሪ፣ ጂኤስኤም ላይብራሪ እነዚህን እንዴት መጫን እንደሚቻል ቪዲዮ ሰርቻለሁ። ከታች ዲስክሪፕሽን ቦክስ ላይ አስቀምጬላችኋለሁ። እዛ ጋር ማየት ትችላላችሁ። በዚህ መልክ ትሄዳላችሁ። ለኤልሲዲ ስትሉ እዚህ ጋር ይመጣላችኋል። ኤልሲዲ ለምሳሌ እኔ 16 በ2 ነው የተጠቀምኩ። 16 በ2 ኤልሲዲ ይቺ ማለት ነው። ይሄው ግራፊካል ኤልሲዲ ነው። ይቺ አልፋ ኑሜሪክ ኤልሲዲ እዛ ኦኬ ከዛ አስጨምራላችሁ። ስለዚህ ፒአይአር ሴንሰሩ እዚህ ጋር ይሄው በዚህ መልክ ተቀምጦላችኋል። እዚህ ጋር ስታንቀሳቀሱ ሰርኪቱን በዚህ መልክ ማየት ትችላላችሁ። አሁን ፒአይአር ሴንሰሩን ከአርዲኖ ጋር ዲጂታል ፒን 24 ላይ ኮኔክት አድርጌዋለሁ። ከዚህ ፓወር ሰጥቼዋለሁ። እዚህ ጋር ከዚህ ግራውንድ ፓወር እና ግራውንድ የምታገኙት እዚህ ጋር ነው። እዚህ ጋር ፓወር፣ እዚህ ጋር ግራውንድ አለ። ግራውንድ ለምሳሌ ሴሌክት አድርጌያለሁ። እዚህ ጋር ግራውንድ ባረግ እዚህ ጋር ግራውንድ ይመጣል። አያችሁት? በዚህ መልክ መጨመር ትችላላችሁ። ኤልሲዲውን በዚህ መልክ ኮኔክት አድርጌዋለሁ። ይሄ ኤልሲዲውን ይሄው ዳታ ሰብን አለ ከ53 እስከ 48 ከ53 እስከ 48 ባለው ኦኬ። እዚህ ጋር ስንት ነው? ይሄው ከ48 እስከ 53 ኮኔክት አድርጌያለሁ ማለት ነው። ኦኬ ዜን አርዲኖ ኮዱ ላይ ነው የምንመጣ። ኤልሲዲውን በዚህ መልክ ዲክሌር አደረግን። ኤልሲዲ 16 በ2 ነው። 16 ኮለመን 2 ሮ ስላለው ነው። ሌላው ወር ሴትአፕ ላይ ነው። ኦኬ እሺ። ስለዚህ እዚህ ጋር ክሊክ እንትን ማድረግ ትችላላችሁ። ፒአይአር ፒን ዲጂታል ሪድ 24 እንደዚህ ማድረግ ይቻላል። ሌላው ደግሞ ከፈለጋችሁ እዚህ ጋር ኢንት ፒአይአር ፒን እዚህ ኳስቱ 24 እዚህ ጋር 24 አድርጋችሁ ከዛ ምን ማድረግ ይቻላል? እዚህ ጋር መስላችሁ እዚህ ጋር ምን ማድረግ ይቻላል? ፒን ሞድ ፒአይአር ፒን አውትፑት እንደዚህ ማድረግ ይቻላል። እንደዚህ ታርቁታላችሁ። እሺ ይሄኛውን ዲጂታል ሪድ የሚለውን መተው እንችላለን ማለት ነው። ይሄኛውን መተው እንችላለን። ፒአይአር ኦኬ
ፒአይአር ቫሪያብል ስም ነው። ፒአይአር 24 ፒአይአር አውትፑት አድርጌዋለሁ። ፒአይአር ፒን እንደዛ ፒአይአር ብያለሁ። ይሄን ፓስ አድርጌያለሁ። ዲጂታል ያ ማለት ዲጂታል እዚህ ጋር ዲጂታል ፒን ላይ አይደለ ኮኔክት ያደረግነው እዚህ ጋር 24 ላይ ሪድ ነው። ዲጂታል ሪድ አንብብልኝ እንደማለት ነው። አንብብልኝ ማለት ነው። ኦኬ ስለዚህ ኢኒሻሊ ኤልሲዲ ዶት ሴት ከርሰሩ 00 ዜሮ ኮለመን 0 ሮ ላይ ትጠብቃለች። ብሊንክ የምታደርጓ ይቺ ብሊንክ አለች አይደል? ልክ ኤልሲዲ ላይም ብሊንክ እያደረገች ትጠብቃለች። ከዛ ዲፎልት ስተዲ ፒአር የሚል ይመጣል ማለት ነው። ከዛ ምንድነው የሚያደርገው? ኢፍ ፒአር ፒን ይሄ ፒን ማለት ነው ሎ ከሆነ ምንም ሲግናል ኤሌክትሪክ ፓወር ካላገኘ ማለት ነው 5 ቮልት ካላገኘ ሴት ከተር 01 ሄሎ ብሎ ዲስፕሌይ እንዲያደርግ ነው። ከዛ ዲስፕሌይ ያደረገውን ዲሌይ ከአንድ ሰከንድ በኋላ ክሊር እንዲያደርገው እንዲያጠፋው ሄሎ የሚለው እንዲያጠፋው ኢልስ ኢፍ ፒአር ፒን ይሄ ማለት ሶርስ ካገኘ ፓወር ካገኘ ማለት ነው። ኤልሲ ሴት ከርሰር አሁንም እዛው ጋር 01 ላይ እናደርገዋለን። ኤልሲ ፕሪንት ዌልከም ሞሽን ከዛ ዲሌት ይላል። ከዛ ኤልሲዲ ክሊር እንደገና ያጠፋል። ከዛ ይሄ ሉፕ አይደለ ሉፕ ውስጥ ነው ያለው። ይሄው ሉፕ ውስጥ እስከሆነ ድረስ እናንተ እስካላቋረጣችሁት ድረስ ምን እያደረገ ይሄዳል? ሄሎ ዌልካም እያለ ይቀጥላል ማለት ነው። ወይንም ምን ማድረግ እንችላለን? ሞሽን ዲቴክትድ ላችሁ ብትጽፉት ሞሽን ዲቴክትድ ብሎ እንዲጽፍ ኮንትሮል ኤስ ሴቭ ለማድረግ እዛ ምን ታደርጋላችሁ? እዚህ ጋር ስኬች ትመጡና ኤክስፖርት ኮምፓይልድ ባይናሪ የሚለው ስትጫኑ በዚህ መልክ ያመጣላችኋል። ከዛ ሄክስ ፋይል ነው። ሄክስ ፋይል እንፈልጋለን። ሄክስ ፋይል የት እንዳለ እዚህ ጋር እስካሁን እናደርግና እዚህ ጋር እንመጣለን። ይሄው እዚህ ጋር እንመጣለን። ይሄ የማይመጣላችሁ ልጆች ካላችሁ ምንድነው የምታደርጉት? ፋይል ትገቡና ፕሪፈረንስ ከዛ ይቺን ኮምፓይሌሽን ምትሏን ቲክ ማድረግ ነው። አሁን ይሄንን ሴሌክት ላድርገው። ሴሌክት ከዛ ኮፒ ኮንትሮል ሲሰራ ኮፒ ያደርግልኛል። ቀጥታ አሁን እዚህ ጋር መጣና ዳብል ክሊክ አርዲኖ ጋር ማለት ነው። ከዛ ይሄንኛውን የመጀመሪያውን ፕሮግራም የተጫነውን አጠፋና ኮንትሮል ቪ ያ ማለት ጀስት ማድረግ ነው። ኦኬ ከዛ በፊት ግን ምንድን ማድረግ አለባችሁ? እዚህ ጋር ኮምፓይል ስታደርጉ ወይም ኤክስፖርት ኮምፓይልድ ባይናሪ እሱን ከመምረጣችሁ በፊት እዚህ ጋር ፕሮቶስ ላይ የተጠቀማችሁት አርዲኖ ነው፣ አርዲኖ ሜጋ ነው፣ አርዲኖ ናኖ ነው የሚለውን እዚህ ጋር መስጠት አለባችሁ። እኔ ለምሳሌ አርዲኖ ሜጋ ስለሆነ ይሄው አርዲኖ ሜጋ ነው የመረጥኩለት። አርዲኖ ናኖ ከሆነ እዚህ ጋር አርዲኖ ናኖን መምረጥ አለብኝ። አርዲኖ ኦኖ ከሆነ አርዲኖ ኦኖን መምረጥ አለብኝ ማለት ነው። ኦኬ አሁን ፔስት አድርግ ያለው እንጭም ያለው ፕሮግራሙን። ስለዚህ ምንድነው የማደርገው? ራን ያያችሁት ስታዲ ፒአር ሄሎ ይላል። እስካሁን ዲቴክት አላደረገም ማለት ነው። ይቺ ቶግል ምንድን ነች? እንግዲህ ይሄ ፒአር ሴንሰር እዚህ ሶፍትዌሩ ላይ ሞሽን ስለሌለ ሞሽን መኖሩን አለመኖሩን እናረጋግጠው እቺ ቶግል ትባላለች። ይቺን 0 ኤንድ 1 ስናደርግ ነው። ክሊክ ስናደርጋት 1 ትሆናለች። ዲፎልት 0 ናት። 1 ሆነች ማለት ልክ ዊ አሲዩም ዘ ሞሽን ኢዝ ዲቴክትድ። ሃርድዌር ከሆነ ይሄ ፒን ምናምን አያስፈልግም፣ የለውም እንደ አይነት ፒንም። ልክ ቀጥታ ይሄኛው አርዲኖ ሜጋ እንወስዳለን፣ ፒአር ሴንሰር እናመጣለን፣ ኤልሲዲ እናመጣለን። በዚህ መልክ እዚህ ጋር እንደዚህ በዚህ መልክ ይሄን ፓወር ሶርስ እንሰጣለን 5 ቮልት፣ ከዚህ ግራውንድ እንሰጣለን። ለኤልሲዲውም እንደዛው ከሰጠን በኋላ ቀጥታ ሞሽን እጃችን ወይም ምናምናችን እያንቀሳቀስን መሞከር ነው። አሁን ግን እዚህ ሶፍትዌሩ ላይ እንደዚህ አይነት እንቅስቃሴ መሞከር ስለማንችል ይሄኛውን ክሊክ በማድረግ ነው። አሁን ክሊክ ሳደርገው ምን ይሆናል? ሞሽን ዲቴክትድ የሚል ይኖራል ማለት ነው። ያችሁት ሞሽን ዲቴክትድ ስለቀው ሄሎ ክሊክ ሞሽን ዲቴክትድ ስለቀው ሄሎ። አሁን ክሊክ ሳደርግ ሞሽን ዲቴክትድ ይለኛል ነው። በዚህ መልኩ ነው የምናደርገው። የዛሬው ሌሰን ይሄን ይመስል ነበረ። በሚቀጥለው በሌላ ቪዲዮ እስከምንገናኝ ቸር እንሰንብት።